ያስጠልን የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮችን የሰዓቱን ዜናዎችን ነሆ እመቤት አክሊሉ ነኝ እስከ ፍጻሜው ድረስ አብራችሁን ሁኑ በደብረ ማርቆስ ዩኒቨርሲቲ ብሔራዊ ፈተና ከሚወስዱ ተማሪዎች መካከል በራሳቸው ፈቃድ ፈተናውን ጥለው የወጡ ተማሪዎች እንደነበሩ የደብረ ማርቆስ ከተማ አስተዳደር አስታወቀ የከተማው ተቀዳሚ ከንቲባ የትባረክ አወቀ ከምስራቅ ጎጃም አንዳንድ ወረዳዎች የመጡ ተማሪዎች ለተፈታኝ ተማሪ የማይመጠን መፈክር በማሰማት በጠዋት የመፈተኛ ግቢያቸውን ጥለው ወጥተዋል ሲሉ ተናግረዋል ተማሪዎቹ ባልተጨበጠ ወሬና በመንደር ፖለቲካ ተጠልፈዋል ያሉት አቶ ይትባረክ ግቢውን ጥለው ከወጡት ተማሪዎች ውጭ ሌሎቹ ተረጋግተው ተፈትነዋል ሲሉ አስረድተዋል ተማሪዎቹ እንደተደበደቡና እንደተዋከቡ ተደርጎ የሚናፈሰው ወሬ ከእውነት የራቀ እንደሆነ ከንቲባው ለዶቼቬሌ ገልጸዋል የደብረ ማርቆስ ዩኒቨርሲቲ ፕሬዚዳንት ዶክተር ተፈራ መላኩ በዩኒቨርሲቲው ስር አራት የመፈተኛ ጣቢያዎች መኖራቸውን ጠቅሰው የዛሬውን ፈተናን አንፈተንም ብለው የወጡት በጤና ካምፓስ ውስጥ ሲፈተኑ የነበሩ ጥቂት ተማሪዎች መሆናቸውን አስረድተዋል የተማሪዎቹ ፈተና አቋርጦ በፈተና ማዕከል መውጣት ተከትሎ በማህበራዊ ትስስር ገጾች በርካታ የተዛቡ መረጃዎች እየተሰራጩ ይገኛሉ ያሉት ዶክተር ተፈራ ተማሪዎቹ ፈተናውን ያቋረጡበት ዋነኛው ምክንያት ከዝግጅት ጉድለት የመነጨ ነው ብለዋል የምስራቅ ጎጃም ዞን ፖሊስ በበኩሉ ፈተናውን ጥለው ከወጡ ተማሪዎች መካከል አብዛኞቹ በ2013 ዓ.ም የጨረሱና ዳግም ፈተና የተፈቀደላቸው መሆኑን ደርሻበታለ ብለዋል የትምህርት ሚኒስቴር በደብረ ታቦር ና ደብረ ማርቆስ ዩኒቨርሲቲዎች ጉዳዩ ላይ ይህ ዜና እስከተጠናከረበት ጊዜ ድረስ ያለው ነገር يلا በማበረሰብ አንቂዎችእና እና ተጽኖት ፈጣሪዎች በተለያዩ የማህበራዊ ሚዲያ መድረኮች የተፈታኝ ተማሪዎችን ስሜት የሚረብሹ መልክቶችን ከማስተላለፍ ተቆጠቡ ሲል የአማራ ብሔራዊ ንቅናቄ አብን አሳሰበ በያዝነው ሳምንት በሀገር አቀፍ ደረጃ በሁሉም ዩኒቨርሲቲዎች የ12ተኛ ክፍል ብሔራዊ መልቀቂያ ፈተና እየተሰጠ መሆኑ ይታወቃል የአማራ ብሔራዊ ንቅናቄ ባወጣው መግለጫ ኩረጃን የፈተና ስርቆትን ለመከላከል መንግስት የወሰደውን እርምጃ በአድናቆት እመለከተዋለው ሲል አስታ ታውቋል ኩረጃና የፈተና ስርቆት የታታሪ ተማሪዎችን ድካም ዋጋ የሚያሳጣ እኩይ ድርጊት ከመሆኑን ባሻገር ለሀገራችን እድገት እንቅፋት በመሆኑ የፈተና አሰጣት ስርዓቱን ለማዘመን የሚደረጉ ጥረቶች የትምህርት ስርዓቱን ለማሻሻል ከሚወሰዱ እርምጃዎች ጎን ለጎን ተጠናክረው እንዲቀጥሉ ጠይቋል በአንዳንድ ዩኒቨርሲቲዎች የታዩት ክስተቶች የአማራ ብሔራዊ ንቅናቄን እንደሚያሳስበው በማንሳት ከቀናት በፊት በሐዋሳ ዩኒቨርሲቲ የተከሰተው አሳዛኝ ድንገተኛ አደጋ በተጨማ ተማሪ በደብረ ታቦርና ደብረ ማርቆስ ዩኒቨርሲቲዎች ተፈታኝ ተማሪዎች ላይ የተፈጠረው አለመረጋጋት መፈጠር መሆን ያልነበረበት ነው ብሏል ፈተናን ሳይፈተኑ አቋርጦ መውጣት የታዳጊ ተማሪዎችን የነገ ተስፋ የሚያጨልም በመሆኑ መታረም ይኖርበታል ያለው አብን የሚመለከታችሁ የተፈታኝ ተማሪ ወላጆች መምህራን የዩኒቨርሲቲ አመራሮችና የጸጥታ አካላት ተፈታኞች በተረጋጋ ስሜት ውስጥ ሆነው ፈተናዎችን እንዲሰሩ የሚጠበቅባችሁን እንድትወጡ የአማራ ብሔራዊ ንቅናቄ ጥሪውን አቅርበዋል አንቄዎችና ተጽዕኖ ፈጣሪዎች በተለያዩ የማህበራዊ ሚዲያ መድረኮች የተፈታኝን ተማሪዎችን ስሜት የሚረብሹ መልእክቶችን ከማስተላለፍ እንድትቆጠቡ አብን ጥሪውን አስተላልፈዋል የፌዴሬሽን ምክር ቤት በዚህ ዓመት ስድስት የማንነት ጥያቄዎችን ለመፍታት ማቀዱን የምክር ቤቱ አፈ ጉባኤ አገኘው ተሻገር ተናገሩ ምክር ቤቱ ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባውን በማካሄድ የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የ2015 ዓመታዊ እቅድን አቅርቧል ቋሚ ኮሚቴው የሚቀርቡ የማንነት ጥያቄዎች ላይ ጥናት ማካሄድ እንደሚያስፈልግና አሳታፊ ሊሆኑ እንደሚገባ እንዲሁም ውሳኔ ተሰጥቶባቸውም ጭምር ፈጻጸም ጋር ተያይዞ በተደጋጋሚ የሚነሱ ጥያቄዎች መኖራቸውን ገልጿል በርካታ የወሰንና የማንነት ጥያቄዎች እየቀረቡ መሆናቸውን የተናገሩት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገር ትክክለኛውን ጥያቄ መለየት እንደሚያስፈልግ ገልጸው ክልሎች ግን ለሚነሱ ጥያቄዎች ተገቢውን ምላሽ መስጠት እንደሚኖርባቸው መግለጻቸውን ኢብኮ ዘግቧል በዚህ ዓመት ስድስት የማንነት ጥያቄዎችን ለመፍታት መታቀዱን የተናገሩት አፈ ጉባኤው ክልሎች መግባባትና ተቀናሽተው መስራት እንደሚጠበቅባቸውም አሳስበዋል የኢትዮጵያ ሀገራዊ የምክክር ኮሚሽን ስር የሰደዱ አንገብጋቢ ችግሮችን በዘላቂነት ለመፍታት የሚያስችል መሆን እንዳለበት ከፍተኛ የመንግስት አመራሮች ገለጹ የክልል ርዕሳነ መስተዳደሮችና ከፍተኛ አመራሮች ሀገራዊ የምክክር ኮሚሽኑ ባቀረበው ስትራቴጂክ እቅድና አበይት የስራ ተግባራት ላይ ዛሬ ተወያይተዋል ሀገራዊ የምክክር ሂደቱ ውጤታማ መሆኑ ችግሮችን በየደረጃው ለመፍታት እንዲያስችል የሁሉም ኢትዮጵያዊ ንቁ ተሳትፎ ወሳኝ ሚና እንዳለው በመድረኩ ል የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በዚህ ወቅት ኮሚሽኑ የአገሪቱን ቁልፍ ችግሮች ለመፍታት ትልቅ ተስፋ የተጣለበት በመሆኑ በፍጥነት ወደ ስራ መገባት እንዳለበት አሳስበዋል ዘላቂ ሰላም ለማረጋገጥ የጋራ ማንነት ለመገንባት ና ቅቡልነት ያለው ሀገረ መንግስት እንዲኖር ሀገራዊ ምክክሩ ወሳይ ሚና እንዳለው መግለጻቸውን ከህዝብ ተወካዮች ምክር ቤት የተገኘው መረጃ ያመላክታል ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በበኩላቸው የሀገራዊ ምክክሩ ዋና ተዋናይ ሁሉም የኢትዮጵያ ህዝብ እንደሆነ ገልጸዋል ምክክሩ ውጤታማ እንዲሆን ገዢው ፓርቲ አስፈላጊውን ሁሉ ድጋፍ እንደሚያደርግ የገለጹት ደግሞ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ ናቸው የክልል ራሳነ መስተዳደሮችም የዜጎችን ችግሮች በዘላቂነት ለመፍታት እምነት የተጣለበት ሀገራዊ ምክክሩ ስኬታማ እንዲሆን ድጋፍ ለማድረግ ፈቃደኛ መሆናቸውን ገልጸዋል በአዲስ አበባ ከ29 በላይ ሀሰተኛ የአሜሪካ ዶላር ይዞ እየተገኘ አንድ የካሜሮን ዜግነት ያለው ግለሰብ በቁጥጥር ስር መዋሉን ፖሊስ አስታወቀ የአዲስ አበባ ፖሊስ ኮሚሽን አንድ የካሜሮን ዜግነት ያለው ግለሰብ በመዲናዋ ሀሰተኛ የአሜሪካ ዶላር ይዞ ሲንቀሳቀስ በቁጥጥር ስር መዋሉን አስታውቋል ግለሰቡ በመንገድ ላይ የተለያዩ ግለሰቦችን በመተዋወቅና ሀሰተኛ ምክንያቶችን በመፍጠር በተለያዩ የቢዝነስ ጉዳዮች ላይ አብሮ ለመስራት በሚል የስልክ አድራሻ ይለዋወጣል ግለሰቡ 2 ሚሊዮን ዶላሩን በዲፕሎማቶች አማካይነት ወደ ኢትዮጵያ አስመጥቶ በኢንቨስትመንት ስራ ላይ መሰማራት እንደሚፈልግ በማስመሰል ሲያጭበረብር መቆየቱን አንስቷል የኢንቨስትመንት ስራ ላይ አብሮ መሳተፍ በሚል 1 ሚሊዮን 480 ብር እንዲያዋጣ ጥያቄ የቀረበለት አንድ ግለሰብ ካሜሮናዊውን በመጠራጠር ለጸጥታ አካላት ጥቆማ መስጠት ችሏል በተሰጠው ጥቆማ መሰረትም ፖሊስ ባደረገው ክትትል ተጠርጣሪው መስከረም ሰላሳ ቀን 2015 ዓ በለሚ ኩራ ክፍለ ከተማ ወረዳ 1ስር ልዩ ቦታው አያት አደባባይ ጣም ዳቦ ቤት ተብሎ በሚጠራው አካባቢ በቁጥጥር ስር ውሏል በወቅቱም በግለሰቡ ላይ በተደረገ ፍተሻ 297700 ሀሰተኛ የአሜሪካ ዶላር ሀሰተኛ ብርን ጨምሮ ሀሰተኛ ገንዘብ ለማዘጋጀት የሚጠቀምበት ማሽንና ሌሎች ኬሚካሎች እጅ ከፍንጅ ተይዘዋል ብሏል ፖሊስ ህብረተሰቡ መሰል ወንጀሎችን ለመከላከል ተገቢውን ጥንቃቄ ሊያደርግ እንደሚገባ የጠቆመው ፖሊስ ነዋሪው የተለያዩ ወንጀሎች ሲገጥሙት ጥቆማ መስጠት ልምዱን አጠናክሮ እንዲቀጥልም ጥሪውን አቅርቧል ተመልካቾቻችን አሁን ደግሞ ወደ ውጭ ዜና አልፋለሁ የቡድን ሰባት መሪዎች በዩክሬን ለደረሰው የሚሳኤል ጥቃት ቪላዲሚር ፑቲንን ተጠያቂ እንደሚያደርጉ ቃለ መግባታቸው ተሰማ የቡድን ሰባት መሪዎች በቪዲዮ ኮንፈረንስ ባደረጉት ውይይት በቅርቡ ሩሲያ በዩክሬን ላይ ያደረሰችውን የሚሳኤል ጥቃት አውግዘዋል በሲቪል ህዝቦች ላይ የሚደርሰው ጥቃትም የጦር ወንጀል ነው ሲሉ ጠቁመዋል በቅርቡ ኬቭን ጨምሮ በዩክሬን ከተሞች ላይ ለተፈጸመው የአየር ጥቃት የሩሲያው መሪ ቪላዲሚር ፑቲን ተጠያቂ እንደሚሆኑ የዓለም ሀያላን መንግስታት ገልጸዋል የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ቪዲዮ ኮንፈረንስ ላይ ንግግር ካደረጉ በኋላ መሪዎቹ በሰጡት መግለጫ እነዚህን ጥቃቶች በጠንካራ ሁኔታ እናወግዛለን እናም በንጹሐን ዜጎች ላይ ያነጣጠረ አድሏዊ ጥቃት የጦር ወንጀል ነው ሲሉ ተደምጠዋል መሪዎቹ በመግለጫቸው ፕሬዝዳንት ና ተጠያቂ የሆኑትን ሁሉ ተጠያቂ እናደርጋለን ብለዋል መሪዎቹን በጋራ መግለጫቸው የገንዘብ የሰብአዊ የወታደራዊ የዲፕሎማሲያዊ ና የህግ ድጋፍ መስጠታችንን እንቀጥላለን እስከሚያስፈልገው ድረስ ከዩክሬን ጋር በጽናት እንቆማለን ብለዋል የቡድን ሰባት መሪዎች ዩክሬንና የግዛቷን ለዋላዊነትን ለማስከበር የሚያስፈልጋትን ድጋፍ ለማድረግ ባላቸው ቁርጠኝነት ሀገሪቱን ለመርዳት ጽኑ ፍቃደኝነታቸውን ለፕሬዚዳንት ዘለንስኪ ማረጋገጣቸው ነው የተዘገበው በተመሳሳይ መሪዎቹ የሩሲያን ንግግር ንግግርና እየወሰደች ያለችውን ፈጣን እርምጃዎች ሀላፊነት የጎደለው ነው ሲሉ ተችተዋል ይህ የሀያላኑ መንግስታት ስብስብ ቡድን ስምንት በመባል ይጠራ የነበረው ሲሆን እንደ ኤሮፓውያን አቆጣጠር በማርች 2014 ሩሲያ ክሬሚያን በህዝበ ውሳኔ ወደ ግዛቷ መቀላቀሏን ተከትሎ ከአባልነቷ በመታገዷ ህብረቱ ወደ ቡድን ሰባት መለወጡ ይታወሳል የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮአችን የሰዓቱ ዜና በዚሁ አበቃ ከሌሎች ቀሪ ዝግጅቶቻችን ጋር አብራችሁ እንድትቆዩ ጋብዛችኋለሁ ከዜናዎቹ ጋር መበታክ ነበርኩ ነበርኩኝ ሰላም